ካላችሁ የኛ ቤቶቹ ችግር አለባችሁ ኦሮሞዎች ጫካኝ ሲሆን ላንዱ ይሰጣሉ አዚ ምንሊ ካማራ አይደለም ኦሮሞ ነው ዳር ገሪ መርስ ካለ መለስ ዜና እና ካለ ኃይለ ማርያም ይስጠቃል መንግስቱ ኃይለ ማርያም ኦሮሞ ነው ጫካኝ ስለሆነ የሚያባርሩት እንደ ስማቸው እንዳይጠፋ ግን አናመልጥም አሰላሙ አለይኩም ወራህመቱላሂ ወበረካቱ። ድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? ሁሉ ሰላም፣ ሁሉ መልካም? እኔ ሰላም ነኝ። እንደተለመደው ዛሬም በአዲስ ቪዲዮ መጥቻለሁ። የዛሬው ቪዲዮ ኢትዮጵያ ባለው ጦርነት ብዙ አዝነናል፣ ብዙ ነገር ተምረንበታል፣ ብዙ ነገር ታዝበናል። እና ይሄ ነገር ደግሞ ለእኔ ብቻ ሳይሆን ያው የብዙዎቻችሁ ገጠመኝ እንደሆነ አልጠራጠርም። እና እንግዲህ ስለ አማራ ጀግንነት ሲወራ ታሪክ ሲወራ የሚያንቀጠቅጣቸው ሰዎች አሉ። እና ይሄ ነገር ደግሞ አማራዎችንም ሊያናድዳቸው ይችላል። ለእኔ ግን ያ ነገር የበታችነት ስሜት ስለሚሰማቸው መሰለኝ ሁሉም በብሔሩ የኔ ብሔር ምን ታሪክ ሰርቷል የሚለው ነገር ስለሚሰማቸው የበታችነት ስለሚሰማቸው መሰለኝ። እና እንደ ኢትዮጵያ ቢያስቡማ ኖሮ የአማራ ታሪክ የኢትዮጵያ ታሪክ ነው፣ የኦሮሞም ታሪክ የኢትዮጵያ ታሪክ ነው። የሌላውን ብሔር ታሪክ በእኛ በብሔር ብንከፋፈልም በዓለም ግን ሲመዘገብ ኢትዮጵያዊ ታሪክ እንጂ የአማራ ታሪክ ተብሎ አልነበረም። የአንድኛችን ታሪክ ለሌሎቻችን ድል ነበረ፣ ግን እንደዛ አያስቡም። ኢትዮጵያን ከሚያከፋፍላት አንዱ የአንዱ ታሪክ ሲወራ አንደኛው የሚያንቀጠቅጠው ነገር ነው። እና ከነዚህም አንዱ ቪዲዮ እንድሰራ ካደረገኝ ትናንትና ጅጅጋ ላይቭ ገብታ ሚኒሊክ እኮ የኦሮሞ ነው ስለማንፈልገው ነው ኦሮሞዎች ስለማይፈልጉ ለአማራ ተሰጥቶ ነው ያለችው ነገር አስቆኛል። እሷና መሰለቻ ያ ማለት ሁሉም ኦሮሞ የአማራን ታሪክ ይኬዳል ማለት አይደለም፣ ወይም ስለ አማራ ታሪክ ሲወራ ያንቀጠቅጠዋል ማለት አይደለም። ግን ለመሰሎቿ ነው እኔ ይሄን መልእክት ማስተላለፍ የምፈልገው ማለት ነው። እና በጣም ብዙ ነገርን አይተንበታል ማለት ነው። ስለዚህ እነዚህ ሰዎች በልባቸው ምን ያክል ዘረኝነት እንዳለባቸው፣ ለአንዱ ብሔር አንዱ ጥላቻ፣ የአንዱ ታሪክ እንዲነገር የማይፈልጉ ስለ ሌላ ብሔር ሲወራ የበታችነት ስሜት የሚፈጥርባቸው የሌላው ልክ እንደነሱ ታሪክ እንደማይሰሩት ሁሉ የሌላውስ ብሔር ታሪክ ለምን ይወራል፣ ለምን ተደፍኖ አያልፍም ብለው የሚያስቡ ሰዎች ናቸው ማለት ነው። እኔ እኮ የአማራ ጠሎች የእውነት ነው የምላችሁ ከሚያበሳጩኝ ይልቅ ያሳዝኑኛል። ምክንያቱም አማራን እየጠሉ በየደቂቃው የሚያስታውሱት ነገር፣ አማራን ጠልተው በየደቂቃው አማርኛ የሚያወሩት ነገር፣ አማራን ጠልተው በየደቂቃው አማርኛ የሚጽፉት ነገር፣ አማርኛ ኪቦርድ ባዩ ቁጥር በቃ ሁሌም ውስጣቸው ጨጓራቸው እየተቃጠለ የሚኖሩት ነገር እንደው አያሳዝንም ወይ? ለአማራ ጠሎች ጥላቻ የሌለበት ምንም ጣጣ ምንም ችግር የለበትም። ጥላቻ ያለባቸው ሰዎች ግን በየደቂቃው ነው። ጁንታዎች ዜና ወይም መልእክት በሚዲያ ሲያስተላልፉ በትግረኛ ጀምረዋል፣ ግን ብዙ ጊዜ አላዋጣቸው ሲል አማርኛን ይጠቀማሉ። ምክንያቱም በትግረኛ መልእክታቸውን ሲያስተላልፉ የሚያውላቸው ትንሽ ኢትዮጵያውያን ትግራዎችና ኤርትራና የተወሰኑ ሰዎች ሲሆኑ ያ መልእክታቸው ግን ለኢትዮጵያ ሙሉ ሕዝብ እንዲደርስላቸው ግዴታ አማርኛ መጠቀም አለብን ብለው ስለሚያስቡ እየጠሉን እንኳ አማርኛችንን ይጠቀሙታል። ያሳዝናል። እኛን እየጠሉ አማርኛ መልእክት ያስተላልፋሉ፣ እኛን እየጠሉ አማርኛ ይጽፋሉ። ግን ያ ነገር ሸም ስለሚሆንባቸው አሁን የተወሰነው ትግረኛ እየተጠቀሙ ነው ማለት ነው። እና ሌሎቻቸውን በአማራ ላይ ጠል ያላቸው ሰዎች በየደቂቃ ነው ቋንቋውን እየተጠቀሙ በየደቂቃ ያስታውሱናል። ማንም ብሔር ማንንም መጥላት አለበት ብዬ አላምንም። ዘረኛም አይደለሁም፣ በዘር አላምንም። ነገር ግን አንድ ሰው እኔ ለምሳሌ ለአንድ ብሔር ቦታ ባይኖረኝ ምንም የማስታውሳቸው ነገር የለኝም። ሲጀመር ባንዲራቸውን ፕሮፋይል ላይ ፎሎወር ከሆኑ ምናልባት ቋንቋቸውን ስሰማ ወይም ደግሞ ፕሮፋይላቸውን ሳይ ሊሆን ይችላል እንጂ ይሄን ያክል በየቀኑ በልቤ ውስጥ አይመላለሱም። እና ከአማራ ታሪክ አንዱ መደበኛ ቋንቋ አማራ መሆኑ ራሱ የሚያቃጥላቸው ብዙ ሰዎች አሉ። እና እየጠላችሁን በቋንቋችን የምትጠቀሙት አማርኛ ነው። በቃ ይሄን ነገር ሚኒሊክ ካጸደቀው አንዱ ነው፣ አምናችሁ ልትቀበሉ ይገባል። ሌላው ደግሞ አማራ ምንም አልሰራም ለምትሉ ነገም ከነገ ወዲያም ዛሬ ደሙን እያፈሰሰ ያለፈው ቀርቶ አሁን ላይ ደሙን እያፈሰሰ ኢትዮጵያ ስንት ብሔር ብሔረሰቦች አሉ? ዛሬ ላይ ግን በጦርነቱ እየተወጋ ያለው ስንት ብሔር ነው? በጣም ጥቂት።
ናቸው እየሞተ ያለው አማራ ነው ነገ ከነገ ወዲያ ሄቀን አልፎ ኢትዮጵያ ሸንፋ አማራ ጀግና ስንል እዛን ሰዓት አማራ ምን ሰርቶ ነው ተላላችሁ እንደዛ ላለ ማለት ሁላችሁም ለምን ሄዳችሁ ተዋክታችሁ ሀገራችሁን ኢትዮጵያ ነጻ አታወጧት ዛሬ ላይ ሁሉም በየቤቱ ተሽጎጥጉጦ ከተት ሲባል የማይከት ህዝብ ነገ ግን አማራ ጀግና ሲባል አማራ ምን ሰርቶ ለኢትዮጵያ ብላችሁ ያደረገውን ሁኔታ ሁኔታ ቢሶች ተሆናላችሁ ማለት ነው ስለዚህ እናንተም ከአማራ ጋር ታሪክ ማስመዝገብ ተፈልጋችሁ ሄዳችሁ ተዋጉ ማለት ነው ከአማራ ጎን ቆሙ ኢትዮጵያን ከህወሓት አድኗት ማለት ነው ነገ ግን ስለ አማራ ሲወራ እንዳያንቀጠቀጣችሁ ማለት ነው ሌላው ደግሞ አማራ በዘር እንደማያምን እንጃ እንኳን ሌላ ቀርቶ ጂጂኪያ እንኳን አማራን የምትጠላው የአማራ ዋና ጠላት አማራ ዘረኛ ነው ብትሏት ራሱ የምትቀበላችሁ አይመስላኝም አማራ ዘረኛ እንዳልሆነ ህዝብ ያውቃል በተለይ ወሎ ብዙ ብሔር ብሔረሰቦች ብዙ ሃይማኖቶች ተፋቅሮ ተወዶ የሚኖርባት ሀገር ናት ግን ዘረኛ ባለመሆኑ ይገደላል ይጨቆናል ማለት ነው እስከዛሬ ከትንሽ እንኳን እንደ ኢትዮጵያ እንደ ሶሻል ሚዲያም እንደ ጓደኛም ብዙ ሰዎችን አይተናል የራሳቸውን ብሔር መርጠው ከፍ ለማድረግ ሌላውን ብሔር ዝቅ ለማድረግ ሲሞክሩ ብዙ ታዝበናል ማለት ነው እስካሁን እስከኖርንበት ጊዜ ጀምሮ ማለት ነው የሚገርመው ዛሬ አማራ ተነስ አማራ በርታ አማራ መክር ስንል እስከ ዛሬ ዘረኝነት ለነሱ ሽቱ ያረጓት ዘረኝነት ዛሬ በእኛ ላይ ጥንብል ያደርጓት ይፈልጋሉ ያ ደግሞ አማራን ዝቅ ለማድረግና ዘረኛ ብሎ ከአላማው ለማሸሽ ማለት ነው እንጂ ዘረኛ መቼም ከኢትዮጵያ ብሔር ይቅርታ አድርጉልኝና አማራ ነው በዘር የማያም ነው ሙሉ በሙሉ ሁሉንም ብሔር ባያካትትም በአንድ መጨፍጨፍ ተገቢ ባይሆንም አብዛኛው የኢትዮጵያ ብሔሮች ግን ከአማራ ውጭ ያሉት በዘር የሚያምኑ ናቸው። በትንሹ እንኳ ሲጠቃቀሙ በትንሹ ብሔራቸውን መርጠው ሲደጋገፉ ብሔራቸውን መርጠው ሌላውን ዝቅ አድርገው የራሳቸውን ከፍ ለማድረግ የሚጥሩ ብሔር ናቸው። ይሄን ነገር ስናይ ከርመን ዛሬ ላይ አማራ ተደራጅ አማራ ተነሳ ስንባል አገራችን አገራችን አለች የሆነ ዘረኛ ሊሏቸው ይፈልጋሉ ማለት ነው። በጣም የሚገርም ነው። እስከ ዛሬ እንደዛ ያልን ነው የተሸወር ነው። አማራ ባለመደራጀቱ በብሔር ባለማመኑ ኢትዮጵያ በማለቱ ነው እኮ ዛሬ ላይ የተገደለ ያለው። ዛሬ አማራ ተደራጅ ሲባል ዘረኛ ልትሉ አይገባም። ምክንያቱም ከአማራ የባሳቸው ዘረኞች እንደሆነ ግልጽ ነው እንደዛ የምትሉ ሰዎች ማለት ነው እና ኢትዮጵያ ለምን እንደድሮ አትመለስም የምትሉ ሰዎች ደግሞ በጣም የሚገርመው መጀመሪያ እስኪ ለራሳችሁ ኢትዮጵያዊ ሁኑ መጀመሪያ የድሮ ኢትዮጵያ ስትናፈቁ ለራሳችሁ ከብሔርና ከዘር ነጻ ስትሆኑ ነው የሚገርመው አንድ 20 30 ሰው ጓደኛ ቢሆን የተለያየ ብሔርና የተለያየ ሃይማኖት ቢኖረው ያንን እንኳን በፍቅር መዝለቅ የማይችል ጊዜውን ጠብቆ የሚወጋጋ በሃይማኖት በብሔር ባንዱ የሚወጋጋ ህብረተሰብ በሚሊዮን የሚቆጠር ኢትዮጵያን ለምን አንድ አልሆነም ብለን እንተቻለን። እስኪ መጀመሪያ ለራሳችን እንደ ኢትዮጵያ እንሰብ። ያንዱ ታሪክ ሲወራ የሚያንቀጠቀጠን ያ የኔ ለምን የበታችነት የሚሰማችሁ ለራሳችሁ ታሪክ ሰርታችሁ ማለፍ የማትፈልጉ የሌላም ታሪክ እንዲወራላችሁ የማትፈልጉ ከሃዲዎች እንዴት ኢትዮጵያ እንዴት ተከፋፈለይ ብላችሁ ሊሰማችሁ አይገባም። ምክንያቱም ራሳችሁን ከራስ ይጀምራል እላለሁ ማለት ነው። እና አማራ ዘረኛ አይደለም። አማራ የሚዋጋው ለስልጣን አይደለም። ስለዚህ አዎ አማራ ባለ ታሪክ ነው። ያንን ነገር አምናችሁ ልትቀበሉ ይገባል። እናንተ ታሪክ ስለሌላችሁ የአማራ ታሪክ ሊያንቀጠቀጣችሁ አይገባም። ስለዚህ ከአማራ ጎን ልትቆሙ እንጂ አሁንም ቢሆን ታሪክ መዝገብ ተፈልጋችሁ ከአማራ ጎን መቆም ነው። ሌላ የታዘብኩት ነገር ወሎ ላይ ጦርነቱ ሲካሄድ ጦርነት አለ ሲባሉ ይመስለኛል ተረትና ህልም ይመስላቸዋል መሰል እንደ ተረት ሲያስቡ ኖረው ዛሬ ጦርነቱ ወደ እነሱ ሲጠጋ ደግሞ እሪኡ ምናምን የሚሉ ሰዎች ደግሞ ያ ደግሞ የሰውን ህመም እንደ ራስ ህመም አድርጎ ያለ መውሰድ በራሳችን እስኪደርስብን ድረስ መጠበቅ ነው ብዙ ማለት ነው። ብዙ የወሎ እናቶች ተጨቁነዋል። ብዙ አማራ የአማራ ደም ፈሷል ለኢትዮጵያነቱ ማለት ነው። ግን የዛን ሰዓት ምንም ሳይመስላቸው ሲስቁ ይኖሩና ልክ ጦርነቱ እንግዲህ ሲጠጋ
በእርግጠኝነት እሪኦ ደራፍ ማለታቸው የማይቀር ነው። ያ ደግሞ የሰው ህመም ሊሰማቸው ይገባል። ራሳችሁ ደጃፍ እስኪደርስባችሁ፣ የራሳችሁ እናቶች አባቶች እስኪሞቱባችሁ፣ ወንድሞቻችሁ እስኪሰቃዩባችሁ ማሰብ የለባችሁ መጠበቅ የለባችሁም። ሰው ከሆናችሁ የሰው ህመም ሊሰማቸው ይገባል። እደጃፋቸው ሲደርስ ብቻ አይደለም ማለቃቀስ ማለት ነው። እና እነዚህን ነገሮች ታዝቤያለሁኝ። አሁንም የሀገራችንን ሰላም ይመልስልን። አሁንም ክተት በተባለው አዋጅ ኢትዮጵያ ብዙ ብሔር ብሔረሰቦች አሉ፣ ግን ሁሉም ጸጥ ነው ያሉ ከጥቂቶቹ በስተቀር ማንም እየተሳተፈ ያለ የለም። ነገ ታሪክ ሲወራ እንደገና አማራ ምን ሰርቶ ማለት እና መካድ ልማዳቸው ይሆናል ማለት ነው። የአማራ ጠሎች ማለት ነው። በዛውም እንዲሁም አሉ እንደነ ዙዙዬ ደግሞ የአማራን ውለታ ኦሮሞ ሆኖ የአማራን ውለታ የማይከዱ ኦሮሞነታቸው የአማራን ውለታ እንዳያወሩ የማያግዳቸው ምርጥ እንደ ኢትዮጵያ የሚያስቡ የአማራ ታሪክ ለኛም ታሪካችን ነው፣ የአማራ ህመም ለኛም ህመማችን ነው ብለው የሚያስቡም ምርጥ ኢትዮጵያውያን አሉ። ይሄ ግን ለጥቂቶቹ ለጠሎቹ ነው ይሄ መልእክቴ ማለት ነው። እና ይሄ መልእክት ለማስተላለፍ ነው። አብራችሁ ስለነበራችሁ አመሰግናለሁ። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።